እሺ ውድ ተመልካቾቻችን ጤና ይስጥልኝ እንዴት ከርማችኋል? ይሄ በህይወት ቴሌቪዥን የቤተሰብ ፕሮግራም የተዘጋጀ የሚቀርበው የቤተሰብ ፕሮግራማችን ነው። እንግዲህ ቀጥለን በዚሁ የቅድመ ጋብቻ ጥያቄዎችና መልሶቻቸው ላይ ከዶክተር ማስረሻ ጋር የጀመርናቸውን ድረሰ ጉዳዮች እንቀጥላለን። ሰፊ ሆነው ከሆነው አግልግሎታቸው ልምዳቸው ለገናም የትምህርት ዝግጅታቸውም ጭምር ብዙ ሰፊ ነገር እናገኛለን ብዬ ተስፋ አድርጋለሁ ብለን ተስፋ እናደርጋለን። እንግዲህ ወደ ጥያቄዎቹ ሐሳብ በተለይ ስፔሲፋይ ሳደርግ ጥያቄዎቹን ይሄ ከቅድመ ጋብቻ ጥያቄዎችና መልሶቻቸው መጻፋችሁ ላይ በተለይም ወጣቶች በጣም ብዙ ጥያቄዎች አሏቸው እንዳልነው በጣም ሰፊ ጥያቄዎች አሏቸውና ተያይዞ ከዚህ መቼ ነው የማግቢያ ትክክለኛ እድሜ ብለው ወጣቶች በጣም ጥያቄ አላቸው መቼ ነው የሚለው አንዳንዴ ቁጥሩ ተቆርጦ ተወስኖ እንዲሰጣቸው ጭምር ይመስል ስለዚህ ትክክለኛ እድሜ የሚለውን ሐሳብ ዲስከስ እናደርጋለን ግን ከዛ ቀደም አድርገን አጠቃላይ ይሄን መጽሐፍ እንዴት እንደጻፋችሁትና ይሄን መጽሐፍ ስጽፉ ካጋጠማችሁ ኤክስፒሪየንሶች እንደማግቢያ እናርግና ወደ ሁለተኛ ሐሳባችን እንሄዳለን እሺ ይሄ መጽሐፍ ለመጻፍ ያነሳሳን ዋንኛው ምክንያት ካልተሳሳትኩ ከ 2000 ይሄኛው መጻፍ የተጻፈው በ 2002 ነው አዎ በ 2001 መጨረሻ አካባቢ ይመስለኛል የበኛ በፈረንጆቹ በ2009 8 አካባቢ አዋሳ ላይ ወደ 6000 ተማሪዎች የሰበሰብንበት ብሔራዊ የካምፓስ ተማሪዎች ኮንፈረንስ ነበረን እና በዛ ኮንፈረንስ እኔና ባለቤቴም እዛ ከሚያገለግሉት አንዱ ነበር ጧት ጧት የፕሊነሪ ሴሽን አጠቃላይ ሁሉም የሚሰበሰብበት አጠቃላይ ትምህርት አለ ከሰዓት በየቤተ ክርስቲያኑ እነዚህ 6 ተማሪዎች 6000 ተማሪዎች ተበታትነው ደ ብሬክአውት ሴሽን ሴሚናሮች ይሰጡ ነበር አንዳንዱ በወንጌል አንዳንዱ በደቀ መዝሙርነት ሌላው በሚሽን ሌላው በተለያየ መንፈሳዊ ርዕሶች ላይ እና ከነዛ ሴሚናሮች አንዱ ከሰዓት በኋላ ለአራት ተከታታይ ቀን ከሰዓት በ ዘባለው አሰምብሊስ ኦፍ ጋድ ቤተክርስቲያን ወደ 700 ተማሪዎች የኛ ጋብቻ የቅድመ ጋብቻ ሴሚናር ለመውሰድ የሚመጡ ነበር በተለይ ከሶስተኛ አመት ዩኒቨርሲቲ ደረጃ በላይ ያሉት ማለት ነው 700 ብዙ ነበሩ ከ6000 ውስጥ ማለት ነው ሴሚናር ለዚህ ያዘጋጀነው በቅድመ ጋብቻ ሊያውቁት የሚገባቸው ነገር ሊዘጋጁበት የሚገባው ዝግጅት ጋብቻ ምን ማለት እንደሆነ ወደ ጋብቻ ለመግባት ሲንደረደሩ ቁም ብለው ሊያስቡበት የሚገባው ጥያቄ ሊወስዱት የሚገባው መንፈሳዊ እርምጃ ላይ ነበርና ምን ሰጣቸው ከሴሚናሩ በኋላ ጥያቄዎች ነበሩ ጥያቄዎቹ አንዳንዶቹ በጣም ነው የሚያስገርሙ እኛ ትንሽ ለትውልዱም ያናል ወጣት ሆነን ቅርብ ስላልሆነን የዚህን አይነት ጥያቄ በቤተክርስቲያን ያደጉ ወይም ከክርስቲያን ቤተሰብ የመጡ ልጆች ይጠይቃሉ ብለን አናስብም ነበር ለምሳሌ የእግዚአብሔር ፈቃድ እንዴት ነው የሚታወቀው የሚለው ጥያቄ የሚሰጡት ምላሽ ወደ እግዚአብሔር ፈቃድ ከጋብቻ አንጻር ለመድረስ ደጋግሞ የሚጠቅሱት አንዱ ነቢያት መገለጥ ብለው ይነግሩን ነበር ሌሎችም እንደዚህ በቃ ማጂክ የሚመስል አይነት ምላሽ እንደሆነት ከሆነ ብዙም አይደለም ከክርስቲያኑ ከዩኒቨርሲቲም ተማሪም ብዙም እንጠብቀው አልነበረምና ስለዚህ በብዙ ነገር በየአካዳሚክ ዘርፋቸው የራሳቸው ዕውቀት እና ስኪል ቢኖራቸው በጋብቻ ጉዳይ ግን በጣም ጥልቀት ያለው ማህይምነት እንዳለ ገባን። ስለዚህ እግዚአብሔር ፈቃድ ለማወቅ
نبي مفلق على اللبن ومجلت منور على اللبن هم لون دزي نس السماء هنجري بنبي ينت وين بمجلت جاب الشمس أفك دسوست في مسارات عساي بمسارته بس أفك دسوست يا لله دعمو زاهير بعد الدنيا كفل الزمن يمي ستة وعديس مجلت ينورال ولا نعمن كيت ندامت تسمى بجزيو كالو انك سكاسي مالتنا سلازي نزي نوتاتوش زورن بي آگر تو كورنر ماستمارال چلم جيزيوم قلوتوم الدلوم عينورم سلازي استي لان داندو چلو لمن قوي درسال مارتباني چل انيا كمنوت اوليك مصافي ميد الدلال لونا تنش نگر በልባችን ያለው ይህንን ጥያቄና የመሰሉትን ሐሳቦች ምላሽ ለመስጠት ለተውልዱ እንዲያውም በዛ ጊዜ የምናስበው ጋብቻ ላይ መጻፍ ነበር ቅድመ ጋብቻን እናስቀድም ብለን 6 ወር እንደ ፕሮጀክት አድርገን ወሰድነው ጸልየን አስበን ገባን እኔም ባለቤቴም ለዛ ጥያቄዎች በዛም ቦታ በሌላም ቦታ የተነሱትን መሰረታዊ ያቂዎች ምላሽ ለመስጠት የተደረገ ጥረት ነው እንደ ሪስፖንሲቭ አይነት እንት ነው ምላሽ የሚሰጥ እንጂ ጀስት ያስፈልጋል ብለን የገመት ነው ብቻ ሳይሆን ከመስኩ ከበዛ ሚሽን ፊልድ ካገኘ ነው ጥያቄና ኮንሰርን የተነሳ ምላሽ ይሄ መጻፍ ጥያቄ ሁሉ ባይመለስም ይዳል ለስ እግዚአብሔር የሚያስነሳቸው ካሉ ሌሎችም ይጽፋሉ ግን የኛ ኮንትሪቢሽን ለማድረግ ብለን የጻፍ ነው መጻፍ ነው አንድ 5000 ያህል ነው ያሳተም ነው ከዛ በኋላ በሶስተኛው አመት እዛ ያሰምንበት ቦታ ነው ሌላ ወደ 2000 ተማሪ ባህር ዳር ላይ ኮንፈረንስ ነበረን ከሁለት አመት በኋላ በባህር ዳር ነው ላውንች ያደረግነው ብዙዎች ተማሪዎች ተሻምተው ነው ወሰዱት ምናልባት አሁን ቢሮአችን ጥቂት በስቶካችን ስቲ ኖር ይሆናል በክርስቲያን ቡክ ሾፖች ጥቂት ዞረው እንዳለቁ ነው እናስበው ግሬት ኮሚሽን ግሬት ኮሚሽን አሁን እዛ ቡክ ሾፕ አለን እዛ ግቢ ምናልባት ለሚመጡ ጥቂት ኮፒ ሊያገኙ ይችላል አሁን በስቶካችን ስቲ ወተረፈ ቶሎ ነው መጻፉ ያለቀው ከዛም በኋላ አልጻፍንም ጌታ ቢረዳን ናርሱ ቢፈቅድ ለወደፊቱ ምናልባት አፕዴት አድርገን ተጨማሪም ጨምረን ለመጻፍ እናስባለን ሶ ባክግራውንዱ ይሄ ነው የመጻፍ ለመጻፍ በጣም ጥሩ ትልቅ ነው እግዚአብሔር እንግዲህ በብዙ አቅጣጫዎች ላይ ነውና ይሄንንም መስማት በጣም ትልቅ የሚጨምር ስለነበር ነው እንግዲህ ጥያቄዎቹ ብዙ ናቸው ቀድም እንዳልኩት እነኚህ ጥያቄዎች ቀንሰው ሳይሆን እንዲያውም በዚህ ዘመን ላይ ጨምረው ስለሆነ ብዙ ልንጽፍ ብዙ ልንደርስ ብዙ እንግዲህ በሚሮጠው በሚዲያው በመጻፉ በተለያየ መልኩ ልንደርስ እንደሚያስፈልገን አሁንም ያው እርስ በርሳችን እየተነቃቃን ነው ማለት ነው አንዳችን ለሌላችን እንግዲህ እዚህ ላይ ከተነሱት እና ከተጠቀሱት ላይ በተለይ ወጣቶች ከሚጠይቋቸው ጥያቄዎች ላይ ትክክለኛ እድሜ መቼ ነው ለምሳሌ ጓደኛው የምጮኛ መያዝ ያለብኝ በየትኛው እድሜ ላይ ነው ማግባት የሚገባኝ በየትኛው እድሜ ላይ ነው እኔና ጮኛዬ ስንት ዓመት እንበላለጥ እንግዲህ ማግባት የሚለው ብቻ ነው መጻፉ ውስጡ ላይ በደንብ አርጋችኋል ማግባት ያለብኝ መቼ ነው ምደርሰው መቼ ነው ስንት እድሜ ላይ አሁን ያ ግቡ ነው እንግዲህ አይደለም መድረሻው ነው ግን መካከል ላይ ያለው ረጅሙ መንገድና ስራ የሚፈልገው መንገድን ብዙ ጊዜ ይዘነጋል ማግባት ፈልጋለሁ ከዛ ውስጡ ምን አለ ኃላፊነት ልንል እንችላለን መስራት ያሉብን ኮሚኒኬሽኖች በኋላ ላይ እንመጣባቸዋለን በርግጥ እነሱና እነዚህን ጥያቄዎች ወጣቶች ይጠይቃሉ ማግባትን ነው የሚያስቡት ከዚህ እስከዛ ያለው ንርቀት ግን ምንድን ነው የሚሉትን ነው መጻፉ ለመመለስና ከራሳቸው ጋር የሚፈልጉ በተለይ የሚያሳብ ከዝግጅት ጋር ለአካለ መጠን መድረስ በሐሳብ መድረስ ያላፊነት ስሜትን መሸከም እነዚህ ሁሉ የመሳሰሉት ነገሮች አሉና እንደው ይሄንን ሰፋ አድርገን እናንተ ከመለሳችሁት ምላሽ አንዳንዴም ደግሞ ይሄን ጥያቄ ሲጠይቁ ካጋጠማቸው በጣም ልዩ ከመጡት ኤክስፒሪየንስም ካለ መቼ ላግባ የሚለውን ጥያቄ ወደ እናንተ ሲያመጡ ካጋጠማችሁ ኤክስፒሪየንስም ካለ እስከነ መልሶቻችሁና መጻፉ እስከ ዳሰሳችሁ ሐሳቦች እንደው እናወራቸው አጥሩ ጥያቄ ነው ከሚነሱ ጥያቄዎች አንዱ ብዙ ጊዜ እሱ ነው ምናልባት አንድ ፈገግ የሚያደርግ አንድ ኤክስፒሪየንስ አለ የሰማ ነው ምንድነው እሱ አንዷ ወጣት ልጅ ጅማስ
ልጅ በሚባል ክልል ነው አገባለሁ አገባለሁ አልቻለምና የት እንዴት እንደሆነ አላውቅም ግን ስለሰማ ነው ነገሩ አስቀኝ ስለሆነ ብቻ ነው እና መጋቢዋ አንቺ እኮ ልጅ ነሽ እድሜ 17 ነው ገና 17 አመትሽ ነው ለምንድን ነው ቸኮልሽው አሁን አንቺ ስለጋብቻ ምን ታውቂያለሽ አሁን አንቺ ብሎ ተከክለ እንዳልሆነ ሲነግራት እኔ ደርሻለሁ እኔ ደርሻለሁ ራል ድረስሽም ብሎ ስሊቦግታት ፈልጋ ይደርሻለሁ እኔ ለማቃጠል አንሳለሁ እንዴ አለቻለሁ ማለት እንግዲህ ማግባት ማለት ማቃጠል መቻል እንደሆነ ነገር እትንሽ ፈገግ የሚያደርግ ነው አዎ ይሄ እድሜ ከማንሳታቸው በፊት ትልቁ አይ ቲንክ በዚህ ዘመን መጠቅ ያለበት ጉዳይ ያለው ጥያቄ በዚህ እድሜ በዛ እድሜ ከማለት ይልቅ ለጥያቄዎቹ ተመልሶ ሊጠየቅ የሚገባው ማግባት የፈለከው ለምንድን ነው ነው ምን ይጠየቃል በቃ ይባለውናል ግን ምንድን ነው ሰዎች ለማግባት የሚያነሳሳቸው ነገር ምንድን ነው ምክንያቱም ሰዎች በዚህ ዘመን በመናገልግልባቸው ቦታዎች ወይም እኛ ጋር አገልግሎት ፈልገው የሚመጡ ሰዎች የምናየው ነገር ለብዙ ችግራቸው ምክንያት የገቡበት መንገድ ነው expectationአቸው እና ብዙ ወጣቶች በጣም በተሳሳተ ግምት እና ጥበቃ ወይም እንደነው የሚባለው unrealistic expectation ውስጥ ነው የሚገቡት እና ስለዚህ ለምንድነው ማጓት የፈልገው ምክንያቱም አሁን ወደ ማህበረው ሰው እኮ ወጣ ስትይ በኛ ልማድና ባህልም ውስጥ እኮ በብዙ መንገድ ሰዎች ወደ ጋብቻ ይገባሉ አንዳንዱ ጓደኛዬ ያገባ ብሎ ያገባል ሌላው የሆቴል ምግብ ጨጓራ ይላጠኝ ብሎ ያገባል እና ሳይታመም ለመኖር ሌላው ልጅ ለመውለድ ያገባል ሌላው የጾታ ፍላጎቱን ጾታዊ ፍላጎቱን ለማርካት ያገባል ሌላው ደግሞ ኢኮኖሚካሊ በርደንም ሼር ለማድረግ አዎ ያገባል ይሄ እንግዲህ በህብረተሰቡ ዘንድ ያለው ይሄ የዚህ አይነት ዝምባሌ ወደ ቤተክርስቲያን ሲመጣ ሰው ብዙ ወጣቶች መንፈሳዊ በቤተክርስቲያን መኖራቸው በክርስቲያን ቤተሰብ መወለዳቸው ከዚህ የተለየ ፍላጎት እግዚአብሔራዊ ፍላጎት ተገቢ የሆነ ፍላጎትና ዓላማ ይዘው የመግባታቸው ነገር አናሳ አድርጎታል ምክንያቱም ማህበራዊ ተጽዕኖ አለ የቢቸርች ወይ የክርስቲያን ቤተሰብ ልጆች ብቻ አይደሉም የማህበረሰቡ ማካል እንደመሆናቸው ማህበራዊ የሚያዩት በጓደኞቻቸው የሚሆነው የሚጨብጡ የሚዳስሱት ነገር ቦታቸው ተጽዕኖ ከፍተኛ ነው ስለዚህ ስለዚህ በመናነሳበት ጊዜ ወንድም በዚህ እድሜ ከመአለት ይልቅ ያች ልጅ ወይም ያ ልጅ ጋብቻ ብሎ የሚገባበት ተቋም ምን እንደሚጠብቀው ምን እንደሚጠይቀው ተረድተዋል ወይ ተረድታለች ወይ ምንድነው ስትገባ ምን አስባና ፈልጋ ነው የገባችው እነት ነው በተለያየ በህይወታችንም ያየነው ነገር ነው እግዚአብሔር ጣልቃ ገብነት አለ ከእግዚአብሔር ጣልቃ ገብነት ውጪ እኮ ሰው አስቦ የሚገባው ነገር ነው ለመኖር የሚያስበው ልጅ ነው የሚፈልገው ያለ ሰው በቃ የትዳሩ ማዕከል ልጅ ያደርግና ጋብቻ የሚለው ትልቁ ፒክቸር ይረሳዋል ኢኮኖሚ ነው የሚለው ነገር ትዳሩም ቤተሰቡም ለኢኮኖሚ ሰውቶ የፈለገው ደግሞ ወይንም ደግሞ ሌላ ፍላጎት ያለው ሰው በዛ ዙሪያ ነው ሰው ስለዚህ ይዘውት የሚገቡት ነገር ከእግዚአብሔር ጣልቃ ገብነት እንዳልኩት ሁሉ ጊዜ ለእግዚአብሔር ጣልቃ ገብነት ቦታ እንሰጣለን ጣልቃ ስለሚገባ እግዚአብሔር በእኛም ይወጣ ጣልቃ ስለገባ በመሃል ገብቶ ሰዎች ለተገቢው በተገቢው አቅጣጫ እንደገና ቲን ካላደረጋቸው በስተቀር ይዘውት የገቡት ነገር ነው ድራይቭ የሚያደርጋቸው ስለዚህ ለምንድን ነው የሚገቡት ምን አስበው ነው የሚገቡት
ስለዚህ አንዳንዶች በእድሜያቸው ትልቅ ሆነው ከዚህ ከሪሌሽናል ወይም ከግንኙነት ህይወታቸው አንጻር ከሰው ጋር የመኖርም ሰውን የማስተዳደርም ወይም ደግሞ ከሰው ጋር ተዋህዶና በተለይ በጋብቻ ጥምረት ፈጥሮ ለመኖር ያላቸው አቅም በጣም አናሳ የሆኑ እድሜያቸው ሄዶም አዎ ገና ብዙ እርዳታ የሚያስፈልጋቸዋል። አንዳንድ ደግሞ በልጅነቱ እንግዲህ ከተፈጥሯዊም ጸጋ ሊሆን ይችላል፣ ካደጉበትም ቤተሰብ ኢንቫይሮንመንትም ሊሆን ይችላል፣ ኢርሊ ደግሞ ማቹር ሊያደርጉ ይችላል። ብዙ ጊዜ ግን በተፈጥሮም ከወንዶች ይልቅ በዚህ በግንኙነታዊ ህይወት ውስጥ የሴቶች ማቹሪቲ ይቀድማል። ስለዚህ 20 ነው 25 ነው ማለት በጣም አስቸጋሪ ነው። ግን ያ ልጅ ወይም ያቺ ልጅ ያለበት እድሜ ጋብቻን ያህል ትልቅ ኃላፊነትና ተቋም ውስጥ ገብቶ እግዚአብሔር በክርስቲያኖች ከሆኑ ለእግዚአብሔር ፈቃድ ለእግዚአብሔር ዓላማ ለመኖር የሚያስቡ ከሆነና ጋብቻዬ ወይም ቤተሰቤ የተልኮም ማዕከል ነው ብሎ የሚያስቡ ከሆነ ለዚህ ትልቅ ዓላማ ትልቅ ነገር ሰንቆ መግባትን ይጠይቃል። ደግሞ ሞር ጊዜ ይፈልጋል። ሞር ብስለት ያምሮ ብስለት ይጥቃል። መንፈሳዊም ብስለት ይጠይቃል። አካላዊ ብስለትም ይጠይቃል። የምናወራው በቃ አንድ ፐርፌክት ሰው ለጋብቻ የማዘጋጀት አይደለም። ግን ተፈጥሯዊና ጤናማ አቋም ይዞ መንፈሳዊ አቋም ይዞ መግባትን ይጠይቃል። ከሁሉም በላይ ደግሞ ተጠቅማለው አገኛለሁ ሳይሆን ሌላውን ማገለግላለሁ ለሌላም ለእግዚአብሔርም በመኖር እግዚአብሔር የጋብቻ የመጨረሻው ዓላማው እግዚአብሔርን ማሳየት ነው። ልጅ መውለድ እግዚአብሔር ዓላማ ነው። እነት ነው ዘር ይባዛል፣ እግዚአብሔር መልክ በመድር ሊቀጥል ያደርጋል። ኢኮኖሚያዊ እድገት ጥሩ ነው፣ ግን የመጨረሻው ዓላማ አይደል። የመጨረሻው ዓላማ እግዚአብሔር ማሳየት ነው። ስለዚህ የሚሽን ቦታ ስለሆነ ይህንን ዓላማ ለመፈጸም እድሜ ይፈቅዳል ወይ መንፈሳዊነት ይፈቅዳል ወይ? በመሰረታዊ ደረጃ ቢያንስ ከተጋቡ በኋላ ዘ ኔክስት ዴይ ቁርስም ራትም መብላት አለባቸው። መሰረታዊ ኢኮኖሚ ያስፈልጋል። ሀብታል ለመሆን አይጠይቅም ለጋብቻ፣ ግን መሰረታዊ የሆነ ራስን በራስ ለማኖር የሚያስችል ገቢንም ይጠይቃል። ገቢንም ይጠይቃል። የአእምሮን ብስለት ይጠይቃል እንጂ ጀስት በሮማንስ ወይም ደግሞ በመሳሳብ ወይም በፍቅር ስሜት የምንገፋው ፋንታዚ አይደለም። ጋብቻ እንደ ፋንታሲ አድርገው ይቆጥሩታልና ጀስት ሮማንቲክ የሆነ ኢንጆይመንት ብለው ተሳ በውስጥ ሮማንስ አለ፣ እሱ መንከባከብ አለብን። እውነት ነው። ፍቅር ማለት እኛ ይሄ ፍቅር የሚለው ነገርም ትክክለኛ ትርጉም ማግኘት ያስፈልጋል። እኛ አሁን ይሄ ፍቅር ተብሎ የሚዘፈንለት ፍቅር ተብሎ እንትን የሚለው ነገር ሞር ኦፍ መሳሳብ እያል ነው ተፈጥሯዊ መሳሳብ። ይሄ እግዚአብሔር ለሰው ራሱን የሰጠበት በትዳርም ውስጥ ግለጡት የሚለው መለኮታዊና ቅድመ ሁኔታ የማይጠይቀው ፍቅር ብዙ ሰው ለሱ እንግዳ ነው። አሁን ይሄም የስሜት አዎ አዎ ይሄም ራሱ ሮማንቲክ ወይም ደግሞ የመሳሳብ የጾታዊ ፍቅር የምንለው በመለኮታዊ ፍቅር ላይ ካላረፈ በትዳር ላይ ብዙ ዳገት አያወጣንም። ምክንያቱም እሱም ራሱ ስናስበው ይሄ የመሳሳቡ ነገርም እኮ ሰልፊሽ ነው፣ ራስ ወዳድ ነው። ያ ሮማንስ የፈጠረው የሆነ ውጫዊ ነገር እኮ አለ። የሆነ ነገር ወደዋለሁ፣ የሆነ ነገር ወዳታለሁ እንጂ ሁለንትናው ሁለንትናው ያለምን ቅድመ ሁኔታ ወዳለሁ የሚል እግዚአብሔራዊ ፍቅር እኮ የለበትም። እሱም በዛ ስለዚህ እድሜ ከመቁረጥ ይልቅ ያሉበት አቋም፣ ዓላማ፣ መንፈሳዊነት፣ እውቀት፣ ረዥም ርቀት ለመሄድ የሚያስችል ቆራጥነት የሚጠይቅ ነው። ከዛ ውጭ እኮ በየትኛው እድሜ የሚለው መንግስትም የቆረጠው ከዚህ እድሜ አለ፣ ግን አይደለም እሱ እጥፍም አድርገ ነው እየጠቀመን አይደለም።
عند كسراس من تعمد ولا بتات تدار وبستك بعينة تندلين لا تنيلا كنا سراس إنجب با مالت وهي مهامس تدرس مالت كني ما لبزونا غير لسرالي درس يشلال لقدر لكسر يشلال لما مرت لما مرت يشيلي هون هل جن قابتشان لما مرت الناس يلعب قام على لوي يمي لو نكر مور هي سبجكتيفلي ياندو راسون بدنا ندمو بغنينا توس يهونو عندنا سيتوچو ግንኙነታቸው የሚፈትሹበት ነው በቅድሚያ ራሳቸው የሚፈትሹበት በተለይ እዚ መጽሐፉ ላይ ገጽ 12 ላይ ያልከው ማግባት የሚገባኝ በየትኛው እድሜ ክልል ላይ ነው ለሚለው የሁሉም ጥያቄ ቢሆንም አንድ የተቀሳችሁታል አንተና መሲ እድሜያቸው ከ21 እስከ 22 እና ከ24 እስከ 25 በሆነ ወጣት ተጋቢዎች መካከል ፍቺን አስመልክቶ በአሜሪካ በተደረገው ጥናት እድሜያቸው ከ21 እስከ 22 በሆነ ላይ ፍቺ በእጥፍ ታይቷል አጭር ነገር ይመስላል አይደል ስለዚህ ለመጋባት የሚፈልጉ ሁለት ወጣቶች እድሜያቸው ስንት መሆን አለበት የሚለውን ጥያቄ መልስ የሚወሰነው እድሜያቸው ቁጥር ሳይሆን የተጋቢዎቹ ሁለንተናዊ እድገት ሊሆን ይችላል ይገባል ነው ሁለንተናው ብስለት ነው ምንድነው ራሱ እድሜ የሚሰጠን እንዳለ አካላዊ እድገት የሚሰጠን እነዛ ደግሞ ማህበራዊ ሪሌሽንሺፕ የሆነ መስተጋብሮቹ ይመጡኛ እና እኛ ጋር ብስለት ይሰጣሉ ለምሳሌ የ16 አመት ልጅ ሰራውንዲንጉ የሚሆነው ቤት ትምህርት ቤት ትንሽ የሰፈር ላይ ቢሆን ነው አይደለ ደሞ ትንሽ ወደ ኮሌጅ የሚሄድበት እድሜ ላይ ደሞ ትንሽ ሰፋ ይላል አይደለ ከቤት ኮሌጅ ከዛ ከኮሌጅ ደሞ ከኮሌጅ ቤት በመመላለስ ወይ ዩኒቨርሲቲ ቤት በመመላለስ መንገድ ላይም ህይወት ይላል ከዛ ደግሞ እያሉ ከዛ በኋላ ደግሞ ወደ ስራ ዓለም ሲገባ ራሱ እንትኑ እየሰፋ ራዴሱ እየሰፋ ይሄዳል እነሱ ነገሮች መስፋታቸው ራሳቸው የሚሰጡት ብስለት አለ አንዱን አስባለሁና እንደተባለው early በሆነ ቁጥር ትንሽዬ እይታ ነው የሚሰጠው ትንሽዬ እይታ ደግሞ ትንሽዬ ብስለት ስለሚሰጥ እንደተባለው ዳይቭ ተደርጎ ወደዛ ወደ ጋብቻው ወይም ወደ ጠንካራ ወደ ሆነ ኮሚትመንት ከተገባ ነገሮቹ አንዳንድ ጊዜ ወደ ፍቺ መጠናቀቃቸው እንግዲህ ማቀር ይሆናል ሚለውን የቀደሙን ሐሳብን ለማጠናከር ነው ይሄንን ሐሳብ ያነሳሁት ግን ወጣቶቹ በዚህ ዘመን በተለይ ቁርጥ ያለ ቁጥር ይፈልጋሉና ያው ቀደምም ብለናል ቁርጥ ያለ ቁጥር የለም ያለ ነው አይደለ መብሰላቸው ራሳቸውን ቼክ እንዲያደርጉ እንደገናም ያንግሪ በዛ ፓርት ሪሌሽንሺፕ ውስጥ አብሯቸው ያለውን ሰው ቼክ እንዲያደርጉ ነው አይቲንክ ያ እውነት ነው ይሄ ቅድም የተከሰሽው አዛዊ የሪሰርች ውጤት የሚያመለክተው ትክክለኛ ነገር አለ እድሜያቸው ወደ ታች ወይም ወደ ልጅነት ባደሉ መጠን በልጅነት አምሯቸው ዘላቂ የሆነ ኃላፊነትን እና ተጠያቂነት ያለበት ጋብቻ ጉዳይ ላይ የሚያገቡት ካገቡም በኋላ የሚኖርበት ህይወት ለመወሰን የሚያስችል ብቃት አይኖራቸው ስለዚህ ቀደም እንደተገለጠው ሁለንተናዊ የሆነ ብስለት የሚጠይቅ ነው በተለይ ማንቻልሽው ነገር ላይ ትንሽ ለመጨመር ለምሳሌ ወደ ዩኒቨርሲቲ ገብቼ ማራለሁ ብላም ታስብ ልጅ ሃይ ስኩል ቦይፍሬንድ አለኝ ወይም ደግሞ ጓደኛ አለኝ ብላ ወደ ጮኛነት ገብታ ከዛ በኋላ በዘላቂ ህይወታቸው ውስጥ ባለትዳር ሆነው ለመኖር ቀለበት ቢያደርጉ አንዳንድ ጊዜ እንደሱ ያደርጋሉ እንዳይጠፋፉ ማለት ነው ስለዚህ ቢያደርጉ እንዳልሽ ዩኒቨርሲቲ ስትገባ እውቀቷም ኤክስፖዥሯም ሲሰፋ ሃይ ስኩል የመረጠችው ሰው ላትፈልገው ትችላለች ዩኒቨርሲቲ ሌላ የሚሰጣት ኤክስፖዥር አለ ፍላጎቷም ምርጫዋም ስኮፖም ይለያል ስለዚህ ሌላ ችግር ውስጥ ልትገባለች ማለት በዚህ መንገድ ችግር የሚገቡ አሉ ስለዚህ እኛ እንዳጠቃላይ ሁለት የምናገረው ምንድነው በተቻለ መጠን በልጅነት ይህንን ውሳኔ ባይወስኑም ከዛ ይልቅ ቢጸልዩ ከልጅነትም ጀምሮ ወተዳራቸው በሚያገቡት ሰው
وده تككلني أو سوق زاهرين دي وستاش واندو مناسيتو كم يا جبوت سام بلايدر مو نرسو واندم كونا فرق زاهر ياللو نجا زاهر ملك ميان سوارك بالنديون زاهر أرسون دي سرا وراسو يفكر ده السوان المسرات دي سرات زاهر متفقد مكنياتهم بزوس أو مرت أو ستايم بلونا مسألة يوم جن شجر مرت مساو بيجن إني مرت كالهون تدارو مرت أدار قومكو سلزي كمن عجباو ساو مرت مثلك بني مرت مثلاي بنسرع لأن جروسو كجاتين وتشنو بنسرعان تشن عند ساو جن على كجزاير جار لما عدي من رجوسو من يانا سلزي لزالج عن يانات ويملك مولع جابتشا كمت أدار فيلك بنسوه وتلاي بيسرو يتسرع من ماي في القوان بيت نعم بدمي سلزي نجاري وش عند كان شت الله شو بجواه ما درجت نجاري إلا عندنا زي فيكنو ليلا زي بتكريم يسرو بتكذي على سلزي راساتشن لجزاهم لسوم تتأيّك إن تعلبت وتبمانو لما سرّت فكرني يمن عن بتعم التكربت المجبّو يتسرّر سوي ما فلّك روج أسهون نعراسه كن مسرّت لاي بالناتكور بمنفسه تأكل لاي لجزاير نجار جزاير راسو منفسه سينسيتيف إن ديادرجان لك ألو سينسيتيف إن ديادرجان لس ألو سينسيتيف إن ديادرجان لوكت لما قارت يوكت ديسكفري مكنياتهم جزاير يوكت عملكنو يا أمرواتشن بسفا لباتشن بسفا يجزاير فكاد قال مدرسة نيشجر من الباتو دولا نمتقبتن دون على وكم يجزاير فكاد ميلونا قربز واسام قدم تكسنوال بيكون يجزاير فكاد لما نوراسوني ستنا يلما يميبسو ناتشورال إكزابير فكاري ود كالنجي إكزابير يهونا بوتاسي درس إكزابير فكاري مي بالماجي كيلا هيداتنو إكزابير فكاري مو بيك أنو بيوتاكي نمي هون قدين نجي غاوي تشاقازي درسو تشا ميفوالاقم ما دل سلزي ندزي عينات هولن تناوي هون أستساسبن وقت لاي من فصامين تلاقي مياه تكورنا جروت تحتو تشاچن بيتمدو غزابير مرتون غاري عقنانيا چوال بيامنا اللو غزابيري تباركي هون تنكيو بتعام دكتر سفي هون ناقرنا من نورا وطاتو تات يوم كنو يسمو عالي دراسي مالتنا لنا وطاتو دقمو وطاتو بتعام بزو اند يتتاكاماتو اندهونا تملكاجوش تسفا نادر قالن غزابير يبارك سفي ناقرنيا نسانو አጠቃላይ እድገቶችን መዳሰ ስራስን የተሰራ ነገርን ማን ይጣለዋል ካየን ደና እቃ ያዘ ነጋዴና እሺ ሃይፖት ኮሞ ኮንፊደንስ ራሱ ይለያያል እኛ ያንን ማለት አይደለም ምርጦንን سنሰራ ኮንፊደንሳችንን በእግዚአብሔርም ላይ አይደለም በቃ በሚያገኙን ሰዎች ላይ በራስ መተማመናችንን ጭምር ከፊላልና ለተወለዱ ጥሩ መልእክት አስተላልፈናል ብለን ተስፋ እናደርጋለን በቀጣይ ደግሞ በሌሎችም ሐሳቦች ላይ ያው ተዝቆ ከመያልቀው ድምድህም ሰፊ ነገር መሲን ይወከልክ እንደምታወራ ያሰብኩ ምሰማው ተስፋ አደርጋለሁ እንግዲህ ውድ ተመልካቾቻችን ለዛሬ የነበረን በተለይም ከቅድመ ጋብቻ ላይ ለጓደኝነት ለሚያስከክለኛ እድሜ የቱ ነው ምን አይነት መስፈርት ሳለው የሚሉትን በጣም ሰፋ አድርገን ይዳሰስንበት ዛሬ ክፍላችን በዚህ ተጠናቀቀል በቀጣይ ደግሞ በዚህና ተመሳሳይ ሐሳቦች ላይ ከዶክተር ማስረሻ ጋር እንቀጥላለን እግዚአብሔር ይባርክ